እንግዲህ ዛሬ ባለፈው ሳምንት ከቆብንበት ስፍራ እንቀጥላለን። እንግዲህ ቁጥር 62 ምዕራፍ 22 ማለት ነው። ሉቃስ ቁጥር 62 ላይ ነበር ያቆም ነው። ጴጥሮስም ወደ ውጭ ወጥቶ ምርር ብሎ አለቀሰ የሚለው ድረስ ነበር ያየ ነው። እንግዲህ ጌታ ለጴጥሮስ ነግሮት ነበር አስቀድሞ፣ ገና ዶሮ ሳይጮህ 3 ጊዜ ትከዳኛለህ የሚል ቃል ተናግሮት ነበር። በወቅቱ ግን ከጌታ ቃል ይልቅ ጴጥሮስ የሱ ቃል እውነተኛ እንደሆነ አስቧል። እኔ የነበረውን ፊሊንግ ወይም በውስጡ የነበረውን ስሜት ከእግዚአብሔር ቃል ይልቅ አምኖ ነበር። ሁልጊዜ አንድ እውነት እንስማማ፣ የሰዎች ስሜት ተለዋዋጭ ነው። የሰዎች ስሜት ቋሚ አይደለም። ዛሬ እንደዚህ አይነት ፊሊንግ አለን፣ ነገ ደግሞ ያ ፊሊንግ ሊጠፋ ይችላል እና አናቀውም። እና አማኝ በእግዚአብሔር ድምፅ ላይ መመስረት አለበት እንጂ በስሜቱ ላይ መመስረት የለበትም። አሜን በሉ እስቲ። ለምን መሰላችሁ? አታውቁትም። አንዳንዴ በሞቅታ አንዳንድ ሰዎች አይታችሁ እንደሆነ አገር ቤት በተለይ የሆነ ጉዳይ ወይ ለቸርች ስራ ፈንድሬዚንግ ምናምን ይባልና ቃል ግቡ መጀመሪያ ሲባል በቃ አንደኛ ኃይለኛ ሰባኪ መጣና አንዳንዴ በጣም በቃ ሲናገር አንዳንድ ሰው እጁን አውጥቶ እኔ 20,000 እሰጣለሁ ብሎ ቃል ይገባል። ገባለ በሞቅታ ነው በስሜት ቤት ሄዶ ሲቀዘቅዝ ስንት ነው ያልኩት ብሎ ሲያስበው 20,000 ነው እንዲያልኩት ብሎ ገባ። እንትን አይደለም በተስተካከለ መንፈስ ወይም ቀስ ብሎ አመዛዝኖ አይደለም የሚለው እና ያ በራሱ ልክ አይደለም። ሁልጊዜ ማንኛውም አይነት ውሳኔም ይሁን ሐሳብ ስናስብ በስሜት ላይ የተመሰረተ መሆን የለበትም ማለት ነው። እና ጴጥሮስ የጌታን ቃል ስሜቱን ከጌታ ቃል ይልቅ አስበልጦ ነበር። በኋላ ግን የጌታ ቃል እውነት እንደሆነ ሲያረጋግጥ ወደ ውጭ ወጥቶ ምርር ብሎ አልቅሶ ንስሐ እንደገባ ይሄ ክፍል ይነግረናል። ከቁጥር 63 ጀምሮ ነው እንግዲህ ዛሬ የምናየው። ኢየሱስ አሁን ተይዟል፣ በካህናት እጅ ገብቷል፣ በሮም ወታደሮች እጅ ነው። ከእንግዲህ በኋላ የምናየው ክፍል በሙሉ ስትሰሙት ራሳችሁን እዛ ውስጥ እየከተታችሁ እግዚአብሔር የተባረከ ይሁን። እኛ ልንከፍለው የሚገባውን እሱ ከፍሎ ነው። ይሄ ስቃይ የኛ መሆን ነበረበት፣ ጌታ ኢየሱስ ግን በመትካችን ይሄን ሆኗል። ቁጥር 63 ኢየሱስንም የያዙ ሰዎች ይዘብቱበትና ይደበድቡት ነበር፣ ሸፍነው ፊቱን ይመቱት ነበር። በጥፊ የመታ ማን ነው? ትንቢት ተናገር እያሉ ይጠይቁት ነበር። ሌላም ብዙ ነገር እየተሳደቡ በእርሱ ላይ ይናገሩ ነበር። በነጋም ጊዜ የሕዝቡ ሽማግሌዎችና የካህናት አለቆች ጻፎችም ተሰብስበው ወደ ሸንጎ ወሰዱት። ክርስቶስ አንተ ነህን? ንገረን አሉት። እርሱ ግን እንዲህ አላቸው፣ ብነግራችሁ አታምኑም፣ ብጠይቅም አትመልሱልኝም፣ አትፈቱኝም። ነገር ግን ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን አሉት። እርሱም እኔ እንደሆንኩ እናንተ ትላላችሁ አላቸው። እነርሱም ራሳችን ከአፉ ሰምተናልና ከእንግዲህ ወዲህ ምን ምስክር ያስፈልገናል አሉ ይላል። በጣም የሚያሳዝን ክፍል ነው። ኢየሱስ በእጃቸው ገብቷል፣ ይዘብቱበታል ይላል። የሹፈት ቀል ፌዝ ማለት ነው። እንደፈለጋቸው ይናገራሉ። ከዛ አልፎ ግን ይደበድቡት ነበር ይላል። አይኑን በጨርቅ አስረው ይመቱትና ማን የመታህ ትንቢት ተናገር ይሉት ነበር ይላል። በጣም ብዙ መከራም ሌላም ስድቦቹ ያው መጽሐፍ ስላላስፈለገ እንጂ ብዙ ስድብ ይሳደቡ ነበረ ይላል። አንድ ነገር ገብቶኛል ይሄን ክፍል ሳይ፣ የምንኖርባት ዓለም ኢየሱስን የማታከብር ዓለም ናት። የምንኖርባት ዓለም
ለኢየሱስ ፍጹም ጥላቻ ያላት ዓለም ናት። እና ኢየሱስን እንዲካረገች ደግሞ እኛን በጥሩ ሁኔታ እንድትቀበለን መጠበቅ የለብንም። ወይም እኛን ሪስፔክት እንድታረገን አክብራኑ እዚህ ጋር ብላ ስፍራ እንድትሰጠን መጠበቅ የለብንም። መጽሐፍ ቅዱስም ይሄንን ደጋግሞ አስጠንቅቆ ይነግረናል። ማታ ነው ትዝ ማን ነው ማታ ሰዓት ነው ወሰዱት እዚህ ላይ ጴጥሮስ ራሱ አይደል በጨለማ ውስጥ ነው እሳት እየሞቀ ያለ በብርሃኑ በኩል ያቺ ሴት አይታ አንተም ከነሱ ወገን አለችው ይላል። ጨለማ ነበር ሲወስዱት ግን ለምን ያህል ሰዓት እንደዚህ እንዳንገላቱት አላቅም ሲነጋ የሚለው ታያላችሁ ቀጥሎ። እና ወደ ሸንጎ ወሰዱት ሰናድሬን የሚባለው ትልቁ የዳኝነት በግሩፕ የሚፈርዱበት ዳኝነት አለ እዛ ነው አሁን እየወሰዱ ያሉት። ከዛ በፊት ግን ያለ ፍርድ ይመቱት ነበር ያለ ፍርድ እንደፈለጋቸው ያደርጉት ነበር ገና ውሳኔ ሳይገኝ ፍርድ ቤት ሳይቀርብ ማለት ነው። ይሄ በራሱ በህግ ትክክል አልነበረም። በዚያ አጋጣሚ የምነግራችሁ በፍርድ ህግ በሮም ህግ ማለት ነው ወይም እስራኤል በወቅቱ ተተዳደረበት የነበረው ህግ የበሮም ቅኝ ግዛት ስር ስለነበረች አንድ ሰው አንድ ፍርድ ነው የሚፈረድበት። ለምሳሌ በጅራፍ ይገረፍ ከተባለ ሌላ ፍርድ አይፈረድበት በጅራፍ ነው የሚገረፈው። ይሰቀል ከተባለ አይገረፍም በቃ ይሰቀል የሚለው ነው የሚፈረድበት። ሌሎችም የተለያዩ አይነት ቅጣቶች አሉ። አንዱ ነው የሚደረገው በአንድ ሰው ላይ። የመጽሐፍ ቅዱስ አዋቂዎች ሲናገሩ ወደ አምስት አይነት ፍርድ ነው ያለው። አምስቱንም ግን ኢየሱስ ላይ አፕላይ አድርገው ነበር። የሚያሳዝን ነው። ሁሉንም ፍርዶች በአንድ ሰው ላይ ሊደረግ የማይገባው እሱ ላይ አድርገው ነበር። ገርፈውታል። ይህም ክፍል እንደሚናገር ይደበድቡት ነበር ይላል። ለምን ኢየሱስ ምንድን ነው ያደረገው? ዋይ ይላል አንድ ጽሑፍ ሳለብ። ለምን በሽተኛ ስለፈወሰ፣ አይነ ስውሮች ስላበራ፣ የሞተ ስላስነሳ፣ የተበላሸ ባህሪ ያላቸውን ሰዎች ወደ ትክክለኛ ባህሪ ስለቀየረ፣ እብድ የለየለትን እብድ ለሀገር ያስቸገረውን እብድ ፈውሶ ከሰው ስለቀላቀለ፣ ለምን ትግሉ ይኸውልህ፣ ትግሉ መንፈሳዊ ነው። ስላደረከው በጎነት ወይም ስላደረገው ጥሩነትና መጥፎነት ሳይሆን በመንፈሳዊው ዓለም እግዚአብሔራዊ የሆነውና ሰይጣናዊ የሆነውን ትግል ነው። እና ከሁሉ የሚገርመኝ ግን ኢየሱስ ኃይል እያለው ነበር ይሄን ሁሉ መከራ የሚቀበል። አይ ኃይል ሳይኖርህ መከራ መቀበል ምንም አይገርምም። ምን አማራጭ አለ አይደል? ሲደበድቡ ምንም ማድረግ ማትችል ከሆንክ ምን ማድረግ ትችላለህ? ብትወልድም ባትወልድም መመታት ነው። ግን አቅም እያለ ይታይ ሽጉጥ እዚህ ጋር ይዘህ ሰዎች እንደፈለጉ ቢደበድቡ ገብቷል። እመታገስና ባዶ እጅህን ሆነ መታገስ እኩል ነው አይደል? ለምን ሽጉጡን ብታወጣ እና ብትተኩስባቸው እነሱ ካደረሱ በላይ ልታደርስባቸው ትችላለህ፣ ልትገላቸው ትችላለህ ማለት ነው። ግን ኢየሱስ ነግሯል መጀመሪያ እኔ የአባቴን መላእክት አሁን ልዘዝብ ይመጣሉ፣ ግን ስለዚህች ሰዓት መጥቻለሁ አለ። ሃሌሉያ። ለመጡበት ዓላማ ኖሮ ማለት እንዴት ክብር ነው! ለተጠሩበት ዓላማ ይውላችሁ። በክርስትና ውስጥ ብዙ ጊዜ የምናወራው ነገር አለ። የሰዎች የተሻለ ኑሮ፣ ዝቅተኛ ኑሮ ምናምን አይደለም የእግዚአብሔር ታርጌት። እግዚአብሔር በእኛ ላይ ያየውን ማረግ እግዚአብሔር በእኔ ላይ ያወጣው ፕላን ያንን ይዤ ወጀስ ከጥቁ መድረስ ነው ክብር። እግዚአብሔር ይርዳል። ለምን በመጽሐፍ ቅዱስ ብዙ አይነት በጽድቅ የኖሩ ሰዎች የተለያየ አይነት የህይወታቸው ሁኔታ አንዱ ከፍ ያለ አንዱ ዝቅ ያለ ሆኖ በመድረያዊ ሁኔታ ታያላችሁ። ሁሉም ግን የእግዚአብሔር ፕላን ያገለገሉ ሰዎች ነበሩ ማለት ብዙዎቹ አሁን የምንላቸው። እና ፊቱን እየሸፈኑ በጥፊ መቱት ነበር። በሌላው ክፍል ላይ እንደውም ስናነብ ይታፉበት ነበር ይላል። በጣም ይገርመኛል እንዴ! ጌታ ኢየሱስን እኮ አላወቁም። የሰራቸውን ጌታ እኮ እንደዚህ የሚያርጉት እንዴት ይከብዳል!
ራሱ ጌታ ምን አለ? ባለፈ ስንማር የነበረው ክፍል ላይ ከናንተ መካከል ማን በገበታ ላይ የተቀመጠው ነው የከበረ ወይስ ቆሞ የሚያስተናግደው ብሎ ጠየቀ። አየኛ ምናቀው በገበታ ላይ የሚቀመጠው ጌቶች ናቸው የሚያስተናግዱ ባሮች አሽከሮች ናቸው አይደል? እና እኔ ግን በመካከላችሁ እንደሚያስተናግደው ነኝ አለ። ባሪያ ሆኜ ነው በመካከላችሁ ያለሁት አለ። እና የገረመኝ ምን መሰለህ? እሱ አምላክ ሆኖ ሳለ የሰማይና የምድር ፈጣሪ ሆኖ ሳለ እኛን ፈጥሮ ሳለ ሰው መሆኑ ሳያንሰው ለኛ ደግሞ ባሪያ ሆንኩኝ አለ። እኛ ግን እኮ ሰው ሆነን ተፈጥረን ለሌላው ባሪያ መሆኑ አቅቶ ነው ግን ያለው ነው ከተ እና ያ ሰው መሆን ለሱ እኮ በጣም ሩቅ ነው እኮ ሰው ሆኖ። እንደውም አባቶች ሲናገሩ ምን እንደሚሉት ከተአምራት ሁሉ ትልቁ ተአምር መለኮት በሰው ደረት ተጠበበ ይላል። በማህፀን አደረ የሚለው ነው ትልቁ ተአምር ነው የሚባለው። ኢየሱስ በማህፀን አደረ የሚለው የሚያክል ተአምር የለም ነው የሚባለው። ለምን ሰማይና ምድርን የፈጠረ ዕብራውያን ምዕራፍ 1 ላይ እንደዛ አለ የሚለው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ደግሞ ተናገረ ነው ይላል። ዓለማት የተፈጠሩት በልጁ ነው የሚለው። ይሄ ጌታ አሁን ወርዶ በሰዎች ይበታል። አቤት ለኛ የሚያስተምረን ትምህርት ብዛቱ፣ አቤት ለኛ ያለው የውቀት ክምችት። እግዚአብሔር ይርዳን። ስለ ክርስቶስ እንዲህ አይነት መከራዎች ቢገጥሙን እንቋቋማለን? እስቲ እንደዚህ አስባችሁ ታውቃላችሁ? አንዳንዴ አሁን በክርስትና ምክንያት እንዲህ አይነት ፈተና ቢገጥመኝ ማለፍ እችላለሁ ብላችሁ አስባችሁ ታውቃላችሁ? መቼም የተከተልነው መንገድ አንድ ነው። ላንቺ ተብሎ የሴት ስለሆንሽ ወይ ደግሞ በቃ እሷ አስተዳደጓ እንደዚህ ነው ምናም ተብሎ የሚቀር ነገር የለም። ታውቃለህ ከገባ ከተጠራ ነው ተግባባናል እንጂ አንተ በቃው ከጥሩ በድሎት ነው ያደከው ምናም ተብሎ ላንተ ለየስፋ ይደረግልህ ፕላን ከገባ ተገባል። ግን ምን ያህል የመቋቋም ሩቅ እንዳለን የሚታወቀው በመሰለ ትንሽ እንኳን ግልምጫና ስድብ መቋቋም ሲያቅተናል አየ ትንሽ እንኳን የሆነ ስጋችን ቆጣ ይላል እንትን ሲያመው ይሰማል። እንዴ እኔ ከማን ያነሱ መስያት ነው ወይ መስየው ነው ብለ ብድክ ስንል ይገኝ ታየለ ወዴ ሩቅ ነን። ጳውሎስ ገላትያ ምዕራፍ 2 ከቁጥር 20 ጀምሮ ከክርስቶስ ጋር ተሰቀያለሁ እኔም አሁን ያው ሆኜ አልኖርም ከእንግዲህ በስጋ የምኖረው ኑሮ በወደደኝና ስለኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አለ። ይገርማል። ጳውሎስ ይሄንን ክፍል ሲናገር ምን እንደሚለው ከክርስቶስ ጋር ተሰቅያለሁ ሞቻለሁ ብሎ ነው የሚለው። እንዴ ጳውሎስ እያወራ ደብዳቤ እየጻፈ ሞቻለሁ ትላለህ ወይስ ስትሉት ዝቅ ብሎ እንዲያለ አሁን እኔ ያውኛለሁ ክርስቶስ በኔ ይኖራል አሁን የምኖረው በወደደኝ ስለኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ለጳውሎስ የሚባል ህይወት የለኝም የክርስቶስ ነኝ ነው። የክርስትና ድገት ልኩ ይሄ ነው ጣራው ይሄ ነው። እና ሳየው ራሴንም ሳየው በዙሪያ ያሉትም ሰዎች ሳይ ሩቅ እንዳለን ግን ይሰማኛል። እግዚአብሔር ይርዳን። እና እየደበደቡት ቀደም እንዳልነው ወደዛ ወደ ትልቁ ሸንጎ ሲወስዱት ይታያል። የገረመኝ እዛ እንደደረሰ አንተ ጥያቄ ጠየቁት። አንተ የእግዚአብሔር ልጅ ነህ ወይ ብሎ ጠየቁት ይላል። በተለይ ሊቀ ካህኑ ጠየቀው ነው የሚለው በማቴዎስ ሲነግረን። እና ኢየሱስ ደግሞ ምን አለው? አንተ የእግዚአብሔር ልጅ ነህ ሲለው አዎ እኔ ነኝ አለ። ከዛ ልብሱን ቀደደ የሚል ቃል ተነበረለት ሊቀ ካህኑ። ለምን እንደሆነ ታውቃላችሁ? ልብሱን የቀደደው እንዲህ አይነት ስድብ ሰምቶ ስለማያውቅ። ማቴዎስ 26:65 ላይ ስታነቡ ታገኛላችሁ። ሊቀ ካህኑ ልብሱ ቀዶ ተሳድቧል። ይሄው እየሰማ ነው። ለምን መሰለ? የእግዚአብሔር ልጅ ነኝ። እንደው አንዳንድ የመጽሐፍ ቅዱስ እንትኖች ሳጠና እኔ ነኝ የሚለውን ቃል የሚጠቀም እግዚአብሔር ብቻ ነው። አይ አም የሚለው እና
እሱ ደግሞ ሲጠየቅ እኔ ነኝ አለ። ከባር ለእግዚአብሔር ሊለው የሚገባው ነው ያለ። አሁን ስታየው ዝም ብለህ እንዴ ምንድነው ክፉ ነገር የተናገረው ሚል ይመስላል። እነሱ ግን አንደርስታንድ ያደርጋሉ። ለዛ ነው ያቃሏ መጽሐፍ ቅዱስ አዋቂዎች ናቸው። በነገራችን ላይ የፈሪሳውያን የእውቀት ችግር የለባቸው። መጽሐፍ ቅዱስ ራሱ የሚናገረው ያንን ነው። የእውቀት ችግር እንደሌለባቸው ይናገራል። የእውቀት መክፈቻ ወስደዋል እንደውም የሚል እና አይ አም ነው ያላቸው። እኔ ነኝ። ይሄ ዘፍጥረት ምዕራፍ 3 ላይ ለአብርሃም ማነው ዘጸአት ምዕራፍ 3 ላይ ለአብርሃም ሲገለጥ ለሙሴ ሲገለጥለት የተናገረው አብ የተናገረው ነገር ነው የተናገረው። ስለዚህ በአንድ ጊዜ ልብሱ ሊቀ ካህኑ ቀደደው ይላል። ግን ከሆነስ እሺ ከሆነስ ገባረ ያልሆነ ሲሆን ሲል ነው አይደል ስድብ ነው የሚባል። ተሆነ ለምን ስድብ ይሆናል? ግን ፈጽሞ ሊቀበሉት አልቻሉም። ለምን? ኢየሱስን እነሱ የሚጠብቁበት መንገድና መሲሁን የሚጠብቁበት መንገድና የመጣበት መንገድ አንድ ስላልሆነ። ሁልጊዜ የእግዚአብሔርን ነገር በራሳችን መንገድ መጠበቅ የለብን። ሊቀ ካህኑ እሱ ቀዷል። ከዛ ምዕራፍ 23 ቁጥር 1 ጀምሮ እንዲህ ይላል፣ ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ህዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞ እኔ ክርስቶስ ንጉስ ነኝ ሲል አገኘ ነው ብለው ይከሱት ጀመር። ጲላጦስም አንተ የአይሁድ ንጉስ ነህን ብሎ ጠየቀው። እርሱም መልሶ አንተ አልክ አለው። ጲላጦስም ለካህናት አለቆችና ለህዝቡ በዚህ ሰው አንድ በደል እንኳ አላገኘሁበትም አለ። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ህዝቡን ያውካል አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያ ጊዜ በኢየሩሳሌም ነበርና ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና ምክንያቱም ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው፣ እርሱ ግን አንድ እንኳን አልመለሰለትም። የካህናት አለቆችና ጻፎችም አጽንተው ሲከሱት ቆመው ነበር። ሄሮድስም ከሰራዊቱ ጋር ናቀው ዘበተበትም፣ የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስ በዚያን ቀን እርስ በርስ ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና ይላል። ረዘም አድርጌ ያነበብኩት ያው ክፍሉ የተያያዘ ስለሆነ ነው። ጲላጦስ ጋር መጡትና ከዚህ በፊት አውርቻቸዋለሁ ስለ ግብር ኬዝ። መንግስት በግብር ነገር ቀልድ አያውቅም። ዋና ነው ሴንሴቲቭ ኢሹ ነው ግብር ከተባለ እና ይዘውት መጥተው ኢየሱስ ግብር አትክፈሉ የሚል ትምህርት አላስተማረም። አይደል አስተምሯል? እንደዚህ ስታነቡ አላስተማረም። እንዲያውም የቄሳር ለቄሳር እግዚአብሔር ለእግዚአብሔር አስረክቡ ነው ያለ ስለ ግብር ተጠይቁ። አሁን ግን መንግስትን ሊቆሰቁስ የሚችል አንድ ትልቅ ጥያቄ ግብር ከለከለ አንድ ሰው ካላችሁት ከመንግስት ጋር ፊት ለፊት ነው የምትጣሉት። ለምን? ማንኛውንም መሰረተ ልማት የሚያስፋፋው አገሪቱ ላይ ለሚሊተሪ፣ ለአስተማሪ፣ ለተለያየ ትርፍ ለማያመጡ ለመንግስታዊ ድርጅቶች ደሞዝ የሚከፍለው በዛ ነው። ስለዚህ ግብር አይከፈልም አለ የሆነ ሰው ከተባለ ከመንግስት ጋር ዳይሬክት ጠበኛ ነው ማለት ነው። ስለዚህ ቀጥ ብለው መጡና ይሄው ይሄ ሰው አመፀኛ ነው ጆሮ እንዲከፍትላቸው ምናምን ግብር እንዳትከፍሉ ብሏል አሉ። አይ ግብር ለቄሳር መክፈል የለባችሁም ብሏል። ደግሞ ንጉስ ነኝ ብሏል። ኢማጂን ንጉሱ እያለ ንጉስ ነኝ ብሏል ካሉ ደግሞ የሄሮድስ ፋሚሊ ታውቃላችሁ። ገና ኢየሱስ አራስ ሆኖ ራሱ የዚህ አባት ስንቱን እንዳስጨረሰ ታውቃላችሁ። ህፃን ገና ህፃን ሊተወለደ ንጉስ ሊሆን ነው የተባለ ይሁን ንጉስ ሲባል እንኳን ሰምቶ ከሁለት ዓመት ጀምሮ ያለ ህፃናቶቹን በሙሉ ፈጅቷል። ገና ህፃን ሊተወልዱ እኮ አድጎ እንኳን ንጉስ ይሆናል ብሎ ማለት ነው። አሁን ደግሞ ያደገ ንጉስ ከመጣ ምንም ጥያቄ የለውም ይገለዋል። እና ምን ልነግራችሁ ነው፣ ተንኮል ያው የሰይጣን አጠቃቀም ነው፣ ለመግደል እንዲገደል ነው። ከዛ ጲላጦስ ወሰደውና እንደውም በሌሎች ማቴዎስ እና ማርቆስ ላይ ስታነቡ ለብቻው ክፍል ወስዶት በስነ ስርዓት ቁጭ አድርጎ ጲላጦስ ጠየቀው፣ የአይሁድ ንጉስ ነህ አለው። አዎ አለ። ያንተ አልክ የሚለው ቃል አዎ ማለት ነው። በነገራችን ለሌሎች ትርጉም ስ አሁ ነኛል። ግን ሰማው አነበበ ምናምን በደንብ ጠየቀውና ወጥቶ ይሄ ትንሽ ብልህ ነው ጲላጦስ። በነገራችን ላይ ትንሽ ፈሪሃ እግዚአብሔር ይታይበታል። ወጥቶ ምንም
እኔ የከሰሳችሁበት ነገር ያገኘሁበት ነገር የለም አላችሁ። እና እንደዚህ አሁን እንደምትሉት ለሞት የሚያደርስ ምናምን ነገር ምንም አላገኘሁም አላችሁ። ከዛ መልሶ ወደ ሄሮድስ ላኩ። ሄሮድስ ደግሞ ስለሱ ሰምቶ ሊያየው በጣም ይናፍቅ ነበር። እንደዚህ ታምር የሚያደርግ ሰው ተነስቷል ተብሎ ባየሁት እያለ በጣም ሲጓጓ ስለነበር መምጣቱ ሳይደስ አለው። አስገቡታለ ሲጠይቀው ኢየሱስ ማለት ምንም መልሰለ። እግዚአብሔር ይባረክ። አንዳንዴ ዝም የሚባልበት ቦታ አለ። እስቲ አሜን በሉ። ዝም ብሎ ለጠየቀ ሁሉ መልስ የለብህ። ተናግረህ ውጤት እንደማያመጣ ካወቅ አይደል? መጽሐፍ ቅዱስ እንቆቻችሁን በእሪያ ተጣጣሉ። አይ እንቁ ማለት ውድ ነው፣ ዳይመንድ ነው። እንግዲህ አይደል? ዳይመንድ ለአሳማ ብትሰጠው ምን ያደርግለታል? አይደል? ይረጋግጠዋል። ምንም ጭቃ ውስጥ ነው የሚጨምረው። ዳይመንድ አይደለም ለሱ የሚያስፈልገው ምግብ ነው አይደል? አሳማ እሪያ እሱ ለሱ የከበረ ነገር የሚበላ ምናምን ነው እንጂ እንቁ ብትሰጠው ይረጋግጠዋል ነው የሚለው። ጭቃ ውስጥ ነው የሚቀላቅልለት። እንዳንተ አቅም የጆሮ ጌጥ ወይ የጣት ጌጥ ሊያደርገው አይችልም። ወይ ደግሞ ዳይመንድ ነው ብሎ ሊዘንጥበት አይችልም። አንዳንድ የከበረውን ነገር ዝም ብለህ አጉል ቦታ ማፍሰስ የለብህም። ሁኔታውን ማየት መቻል አለብህ። ዋዘኛና ፌዘኛ የሆኑ መካከል ዝም ብለህ እግዚአብሔርን ቃል እንደፈለጉ እንዲያርጉት መናገር የለብህም። በስነ ስርዓት ሊሰማህ ሰው ሲችል በትህትና መናገር አለብህ። እና እዚህ ክፍል ላይ ምንም መናገር የማያስፈልግበት ቦታ ነበር ጌታ። ለምን? ቀደምም ተናግሯል። አሁን ምንም ብነግራችሁ እንኳን አትለቁኝም ማለት ነው፣ አትፈቱኝም ማለት ነው። ኦሬዲ ያለቀ ነገር ነው አቋሙ። ስለዚህ ለብሩ ነግራችሁ ደሞ በመቅደስ ሳስተምር ነው ስንት ጊዜ ሙሉ የቆየው አዲስ አይደለም። እነሱን ጠይቃለሁ ምን እንዳስተማርኩ እነሱን ጠይቅ። እኔ ጨርሻለሁ። ከሁሉ ልቤን የሚነካኝ ሄሮድስም ናቀው ይላል። አዝናለሁ በጣም አላውቅ የሱ ንጉሱ እኮ ዝም ስላለ መልስ ያጣ መሰለው፣ እማይችልበት መሰለው፣ ናቀው ይላል። አንድ ነገር ልንገራችሁ በዚህ አጋጣሚ። በዘመናችሁ ሰውን በመልክ አይታችሁ አትናቁ። እስቲ አሜን በሉ። ማምን እንደሆነ አታውቁም። በመሰረቱ ማንንም መናቅ አትችሉ በክርስትናው አካሄድ። ግን በተለይ ደግሞ ሰውን ለመገመት አትሞክሩ። ፊት ለፊት አይታችሁ አታውቁትም። አንዳንድ ሰው ሳሳ ብሎ ብዙ ነገር ያዛል። እግዚአብሔር ይባረክ። እና ሄሮድስ ግን ናቀው ይላል። ናቀው ብቻ አይደለም የሚለው፣ ዘበተበትም። እሱም እንደ ቀድሞቹ ወታደሮች ማሾፍ ጀመረና የመንግስት ልብሱን አምጥቶ አልብሱት አላቸው። እና አለበሱት። የአይሁድ ንጉስ ብለው ሊቀልዱበት ማለት ነው። ግን እሱም ህዝቡን ያጣመማል ብላችሁኛል፣ እንደዚህ ግን መርምሬ በፊታችሁ የምትከሱበትን ነገር ምንም በደል አላገኘሁበትም አለ። ሌላው በጣም የገረመኝ እዚህ ናቀው ዘበተበት በሚለው ላይ ትንሽ መናገር ፈልጋለሁ። ኢየሱስ ወደዚህ ምድር ሲመጣ ተንቋል። ይሄ በመሰረቱ ትንቢት ቃል ነው ያስፈጸመው። ኢሳይያስ 53 ቁጥር 3 ላይ የተናቀ ከሰውም የተጠላ አይደል የህማም ሰው ደዌን የሚያውቅ ነበር ይላል። ገና ከ700 ዓመት በፊት ኢየሱስ ከመምጣቱ በፊት በነብዩ በኢሳይያስ የተናገረው ይሄን ነው። የተናቀ ነው፣ እኛም አላከበር ነው። እንደውም ኢሳይያስ 53 ከቁጥር 3 እስከ 4 ድረስ ሁለት ጊዜ የተናቀ የሚል ቃል ታገኛላችሁ። የተናቀ ነው እኛም አላከበር ነው ይላል። እንኳን ሌሎቹ የውጭ አይደሉ እንቀነዋል ይላል። ሪስፔክት አላረግ ነው ይላል። በሰው ዘንድ የተጠላ ነበር ይላል። ይገርማል። ለምንድን ነው ኢየሱስ የተናቀው? ለምንድን ነው የተጠላው የሚለው ስታነቡ፣ አንደኛ ሰዎች ለክብር ሚዛን ብለው የያዙትን ነገር ኢየሱስ አላሟላላቸው። ምን ማለት ነው? እነሱ አንደኛ ኤክስፔክት ያደርጉት ከቤተ መንግስት የሚመጣ ሰው በፈረስ የሚመጣ ነው ኤክስፔክት ያደርጉት። እሱ ባህያው ብቻ ለመጣ ገባር እንዴት አርገ ተከብረዋል በዘመኑ
በሸበረቀ ባጌ ተበቅሎ እና ፈረስ መሄድ ነው የነገስታት ክብር። እሱ ግን በአህያውን ጭላን የመጣው አህያዋ እንኳን ትልቅ አህያ አለችም፣ ትንሿን አህያ ማለት ነው። ገብቷል? በአህያ የመጣ ደግሞ ምን ይከበራል? ሀብታም ቤተሰብ አይደለም የመጣው ሌላው፣ እነሱ ኤክስፔክት እንደሚያደርጉት ከትልቅ ፋሚሊ ከመኳንንት ከመሳፍንት ፋሚሊ አይደለም፣ ከማርያምና ከዮሴፍ ፋሚሊ ነው የመጣው። እነሱ ደግሞ ማለት በጣም ዳ በዘመኑ እንደ ዘመናዊ እንዳታስቡት ውድወርክ ሰራተኞች ናቸው፣ የእንጨት ስራ የሚሰሩ ናቸው። ዮሴፍ ማለት እና ኢየሱስ እንደውም እንጨት እያቀበለ እዛ እንዳደገ ነው ብዙ የመጽሐፍ ቅዱስ አዋቂዎች የሚናገሩት። ያው መጽሐፍ ከ12 ዓመቱ ጀምሮ ስለማይናገር ነው። እና ኢየሱስ እንደተወለደ እንኳን ሀብታም ፋሚሊ እንዳልሆኑ የምታውቁት። ሌላው በሬ፣ በግ፣ ፍየል ወደ መቅደስ ሲወስድ እነሱ ስሉት እርግብ ነበር፣ ዋኖስ ነበር። የድሃው ዘጸአት ስታጠኑ እንደዛ ታገኛላችሁ። ችግረኛ ከሆነ ምንም ከሌለው ዋኖስ ያምጣ ወደ መቅደስ ነው የሚለው፣ እርግብ ያምጣ ነው። እነሱ ያን ነበር የወሰዱት። ታዋቂ ፋሚሊ አልነበረም። በትምህርት ደረጃ እነሱ እንደሚያስቡት ቴዎሎጂያን አልነበረም፣ ስኮላርስ አልነበረም፣ ወይም እነሱ የሚጠብቁት አይነት ዲግሪ ማስትሬት አልነበረው። እሱ ግን የእውቀት ሁሉ ምንጭ እንደሆነ አያውቁም። ኢየሱስ የተባረከው አየ። ለቆላሲያስ አማኞች ከምዕራፍ 2 ጀምሮ ምዕራፍ 2 ከቁጥር 2 ጀምሮ ጳውሎስ ይጽፍላቸው ምን አላቸው መሰላል? ኢየሱስን እንድታውቁት እጋደላለሁ አላቸው። ኢየሱስን እንድታውቁት ይላቸዋል ለአማኞቹ ነው እኮ። ለምን ሲላቸው የተሰወረ የጥበብና የእውቀት መዝገብ ሁሉ በርሶ ነው እኮ ይላል። እስቲ አሜን በል። አይ የእውቀት ፓኬጅ ነው፣ የጥበብ ሚስጥር ያለው እሱ ውስጥ ነው። ኢየሱስን በትክክል ስታውቅ ጥበብ ይፈልቅብሃል ነው የሚለው፣ እውቀት ይፈልቅብሃል ነው የሚለው። ኢየሱስን ማወቅ ሙሉ ነው ነው የሚለው። ሃሌሉያ። ስለዚህ ኢየሱስ ሙሉ እንደሆነ አላወቁም፣ ቃል እንደሆነ አላወቁም ራሱ። ስለዚህ ንቀውታል። እዛ እዚሁ ሉቃስን ስናጠና ምዕራፍ 20 ቁጥር 17 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አላለ? አየህ፣ ግንበኞች የተባሉት አሁን እነኚህን አስቧቸው። ምሁራኖቹ፣ ትልልቆቹ ሰዎች አዩና ይሄ አያስፈልግም ብለው የጣሉት ግን እኮ ዋናው ኮርነር ስቶንስ ነበር። የማዕዘኑ ራስ ከሌላው ድንጋይ የተለየ የድንጋዮቹ ሁሉ ቁንጮ እሱ ነበር። ጴጥሮስም ሲነግረን አንድ ጴጥሮስ ምዕራፍ 2 ላይ ይሄንን ተናግሯል። ኢየሱስ የማዕዘን ራስ ድንጋይ እንደሆነ እኛም ደግሞ ሕያዋን ድንጋዮች እንደሆነ ይናገራል። ግን ተንቆ ነበር ይላል፣ ተጥሎ ነበረ ይላል። እና ኢየሱስ ብቻ አይደለም ግን የተናቀው ራሱ። አሁንም ሌሎች አንድ ሁለት ክፍል አንድ ክፍል ልስጣችሁ ኢየሱስ እንዴት እንደተናቀ። እዚሁ ምዕራፍ 17 ቁጥር 25 ሉቃስ ምን ይላል? የሰው ልጅ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል አላችሁ። በቃ መከራ እንደሚቀበልና የተናቀ የተጣለ እንደሚሆን ምዕራፍ 17 ቁጥር 25 ላይም ተናግሯል። የገረመኝ ግን በምድር ላይ የተናቀው ኢየሱስ ብቻ አልነበረም። የእግዚአብሔር ሰዎች ብዙዎቹ በምድር ላይ በዓለም ዘንድ ክብር አልነበራቸው። ይሄን ታውቃላችሁ? የእግዚአብሔር ትክክለኛ ሰዎች፣ በትክክል በእግዚአብሔር መንገድ የሚሄዱ ሰዎች በዓለም ላይ ክብር የላቸውም። ለምን መሰለህ? ሰይጣን የሚያስተዳድረው ዓለም ነው ይሄ። አይ በሰይጣን ግዛት ውስጥ ያለው ሕዝብ አንተን እንዲያከብርህ እንዴት ትጠብቃለህ? አይቻልም። ከነሱ ልዩ ሪስፔክት መጠበቅ የለብህም። አንድ ነገር ግን ወቅ፣ በውስጣቸው ግን ያከብረዋል። ኢየሱስ የተባረከ። ለምን መሰለህ? የእግዚአብሔርን መንገድ ስለምትከተል እነሱ ያን መንገድ ስለማይሄዱ የናቁ ቢመስሉ በውስጣቸው ግን ሪስፔክት አላቸው። እግዚአብሔር ይባረክ። ዳዊት እንደዚህ ብሏል፣ መዝሙር 22 ቁጥር 6 እኔ ግን ትል ነኝ ሰውም አይደለሁም በሕዝብም ዘንድ የተናቅኩኝ ይላል። በከንቱ የሚጠሉኝ ከራሴ ጠጉር በዙ፣ በአመፅ የሚያሳድዱኝም ጠላቶቼ በረቱብኝ ይላል። በከንቱ የሚጠሉኝ የሚለው ቃል ደስ ይለኛል። አንዳንዴ በትክክለኛው በእግዚአብሔር መንገድ እየሄዳችሁ ሰዎች ሊጠሏችሁ ይችላሉ። ሪዝኑን እነሱም አያውቁትም። ታውቃለህ ለምን እንደሚጠሉ? ቀስ ብለህ ጠጋ ብለህ ከጠየካቸው እነሱም አያውቁትም፣ ብቻ እንደሚጠሉ ነው የሚያውቁት። ገባህ? ለምን እንደው
በትክክለኛ መንገድ ነው የምትሄደው፣ ለነሱ ተጠንቅቀህ ነው የምትኖረው፣ እንደውም ትረዳቸዋል፣ ትጸልይላቸዋል፣ በብዙ ነገር ግን ስቲል ይጠሉሃል። እና ይሄንን ዳዊትም ብሏል፣ በሰው ዘንድ የተጠላሁ ነኝ ብሎ ተናግሯል። ምዕራፍ 69 ቁጥር 4ም ላይ ይሄንን ይናገራል። በአመጽ የሚያሳድዱኝ ይላል፣ ጠላቶች ይበረቱብኝ ይላል። እሺ፣ ሌላው ኢዮብ ነው። ኢዮብ ምዕራፍ 19 ቁጥር 14 ላይ ምን ብሎ ተናግሯል? ዘመዶቼ ተቆረጡ፣ ወዳጆቼም ረሱኝ፣ ባሪያዬን ብጠራው በአፌ ባንቆላምጠው አይመልስልኝም አለ ይላል። የኢዮብ ደግሞ የባሰው ታውቃላችሁ፣ በመከራ ውስጥ ሲገባ እንኳን የሩቅ ሰዎች አይደለም እቤት ውስጥ እሱ የቀጠረው ባሪያው በቁልምጫ እንኳን ቃል ስጠራው አይመልስልኝም፣ እንትናዬ ስለው አይመልስልኝም፣ ሌላ ጊዜ እኮ አንተ አለው። ያው በቁልምጫ ቃል ቢለው መቼም አይመልስልኝም። እንደውም እሱ ክፍል ላይ ምን ይላል? ሚስቴ እስትንፋሴን ጠላች። ይሄ ሰውዬ ይሄን ሲል ዝም ብሎ እንዳይመስልህ ጎበዛዝት፣ አሁን ነገር የማይሉኝ ድሮ አለ ልጆቻቸው ከውሻ መንጎች ጋር እንኳን እንዳይኖሩ የናኳቸው ሰዎች አሁን አክታቸውን በፊት ሲዳፉ አይጸየፉም። የሚገርምህ ኢዮ ድሮ እኔ በቤቴ በር ላይ ቁጭ ብዬ ሳለሁ አለ ጎበዛዝት እየተጫወቱ ይመጣሉ አለ። ወጣቶች ማለት ነው፣ ጎረምሶች እየተሳሳቁ እየመጡ እኔ ደጅ ላይ መኖሬን ካዩ መንገድ አሳብረው ይሄዱ ነበረ። እኔ ባለፉበት አያልፉም አለ። ደግሞም አለ መኳንንቶች፣ ምሁራን፣ ሊቃውንት የሚባሉት ንግግር እያረጉ እኔ መካከላቸው ቁጭ እያልኩ ቁጭ ካልኩኝ እኔን እያዩ ነው የሚናገሩት አለ። ገባ? ሚዛን ነው እሱ። ትክክልን አይደለንም። እኔ ባልታመኑ ጊዜ ሳኩላቸው ይላል። ምን ማለት ነው? ፈገግ ካልኩላቸው ትክክልን ማለት ነው ብሎ ይቀጥላል። ጓል ገባለ። ምን ያህል ሰውየው የተከበረ ሰው እንደሆነ ነው ምን አለ። ምን አለ? እጅ ለሌለው እጅ ነበርኳል፣ ለተራበው እንጀራ ነበርኳል፣ ማንም በችግር ውስጥ አይቼ ዝም ብዬ አልፌ አላውቅም ነበር አለ። እንደውም ሀዘንተኞችን እንደሚያጽናና በህዝቡ መካከል እንደ ንጉስ ነበር። ይሄ የከበረ ሰው ነው። አሁን እንደተጣልኩ የሚለው ዛሬ ግን ከደረሰበት መከራና በህይወቱ ከመጣበት ፈተና የተነሳ ሁሉም ናቁት። ቤት ውስጥ ያልታሽከ ሚስቱ እንኳን እስትንፋሴን ጠላችው አለ። ጓደኛዬ ገል ሆነ አለ። ስባሪ ይዞ ሰውነቱን የሚያክበት ትል ወርሶታል። ነገ ከነገ ወዲያ ይሞታል ተብሎ የሚጠበቅ ግን የእግዚአብሔር ፕሮግራም የነበረበት ነው። እግዚአብሔር ግን በኋላ ነገሩ ታሪኩን አድሶለታል፣ ወደ ክብር መልሶታል። እና አንዳንድ ጊዜ ብትናቁ ሰዎች እግዚአብሔርን ፕሮግራም ስለማያውቁ ነው። ኢየሱስም ተነቋል። ኤርሚያስም እንዲህ ብሏል፣ ቀኑ ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጥብኛል ብሎ ያውቃል። ኤርሚያስ 20 ቁጥር 7 ላይ ቀኑ ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል ብሎ ተናግሯል። ኤርሚያስም እንዲሁ እንደምታውቁት እግዚአብሔር ሰው ነው፣ ግን በብዙዎች ዘንድ የተናቀ ነበረ። እና ዛሬ ሰዎች ቢንቋችሁ ከእናንተ ከክብር ማነስ የተነሳ አይደለም። ተነጋ ናቸዋል። ወይም ደግሞ እናንተ የሆነ አለባበሳችሁ ስለጎደለ ወይ ደግሞ ያነጋገር ችሎታ ስለሌላችሁ ምናምን አይደለም፣ ወይ ደግሞ ከለራችሁ አይደለም። ሊንቋችሁ የሞከሩት ክርስቶስን በእናንተ አይተው ነው። እሱ ደግሞ ከዚህ በፊት ተነቁል። ስለዚህ በህይወታችሁ ምንም ልትፈሩ ወይም ልታዝኑ አይገባም። ጌታ ራሱ እንዲህ ብሎ አስጠንቅቋል። ማቴዎስ 10:22 በእኔ ምክንያት የተጠላችሁ ትሆናላችሁ። ማቴዎስ 10:22 ይገርማል። በእኔ ምክንያት የተጠላችሁ ትሆናላችሁ። ዮሐንስ 15:20 ዮሐንስ 15 ያለ ባሪያ ከጌታው አይበልጥም ብዬ ነገርኳችሁን ቃል አስቡ። እኔን ወደውኝ ከሆነ ይወዷችኋል፣ እኔን አሳደውኝ ከሆነ ያሳድዷችኋል አለ ዮሐንስ 15 ቁጥር 20። እና ኢየሱስን የሆነውን ነው የምትሆኑት፣ እኔ የሆንኩትን ነው። ባሪያ ከጌታው አይበልጥም ብዬ ነግሬያችኋለሁ፣
በኔ መስመር ከሄዳችሁ እኔ ላይ የደረሰው ነገር እናንተ ላይ ይመጣል ነው የሚለው። ስለዚህ በህይወታችን በሚደርሰው ነገር ኢየሱስ ደርሶበት ነበር። ኢየሱስ ላይ ዘብተውበት ነበር። ኢየሱስ የተባረከ ይሁን። ስለዚህ እኛም ምንም እንኳን በሱ መንገድ ብናልፍ ኢየሱስን የማታከብር ዓለም ላይ እንዳለን ማወቅ አለብን። የመጣው ጌታ ግን ይሄን ሁሉ ዋጋ የከፈለው በኔና ባንቺ ምክንያት ለኔና ላንተ ሲል ነው ማለት ነው። እግዚአብሔር ይባርክ። እንጸልያለን።